አለቀዋ ስለሆነ መጻፍ ለምላጽፍም ለምሮ መጻፍ የማይጽፉ ትርሶ ብላ ጀመረች እንደሚለው እርግጠኛ ነኝ። እኔ አሁንም መማጽ ነው ጣልቃ ገብነት ሽማግሌም ይባላል የውጭ ቡድንም ይባላል ምንም ይባላል የፈለገው ይሁን እነዚህ ወንድማማች አካላት በርዘክተው ተገናኝተውም ይሁን በቀጥታም ይሁን በተዘዋዋሪ ችግራቸውን ፈተው ላንዴና ለመጨረሻ ህዝብ እፎይ ቢል በጣም ደስ ይለኛል። የዶክተር አብይ አህመድ የቅርብ ወዳጅ እንደሆኑ በስፋት ይነገራል። ያን ጊዜም ያልነበራችሁን ቅርበት ነግረውኛል። የወንድማማቾች አይነት ቅርበት እንዳላችሁ ይታወቃል። ዶክተር አብይ አህመድ ቅመኛ ናቸው እንዴ? ይሄንን ጥያቄ ቀጥታ አራት ኪሎ ጽፈት ቤታቸው በመሄድ ቀጥታ ለሳቸው ብታቀርቢ ሙሉ መልስ ታገኛለሽ። ከጥቂት ቀናት በፊት የትውልድ አገሩ ወደ ሆነው ወለጋ ሄደው ነበር። እኔ ያለኝ መረጃ ለሽምግልና መንግስትና ህዝቡን ወይም መንግስትና በዛ አካባቢ ታጥቆ እንቀሳቀሳል የሚባለውን ሸኔን ለማሽማገል ነው ሄዱት የሚል ነው። ነገር ግን እርሱ አጠገብ ይስላሉ ከርሶ ብሰማ ይሻላል። ወለጋ በጣም የተከበሩ አባቶች የኖሩበት ያገለገሉበት ምድር ነው። ዛሬ የምናየው አሁን ጉለሌ ያለው የፓስተር ኢንስቲትዩት ሲጀመር በወለጋ በኩል የመጣ ኢንፍሉዌንስ ነው በነ ዶክተር ቶማስ ላምቤ በኩል። እንግዲህ ወደ ስቱዲዮ ከመግባታችን በፊት እንደሰማሁት በወለጋ ሁን የስልክም የኢንተርኔት ማገልግሎት ጀምሯል። ማሽማገሉ ምን አክል እንደሆነ አይነግሩኝም ወይ? ቆይቷል እንመጠየቅ ከጀመርኩ ጠቅላይ ሚኒስትሩም ቃል ገብተውልኝ ነበር እንደሚከፈት ላጭር ጊዜ እየተባለ ነበር የቆየው። ለክቡር ፕሬዝዳንቱም ላቶ ሽመልስም ቢሮአቸው ድረስ እጅ ጠይቄያለሁ። ባኮ የወለጋ ህዝብ ኢንተርኔት ያስፈልጋል፣ ስልክ ያስፈልጋል፣ ቤተሰቡን ማየት አለበት፣ ያለቅሳል፣ ዲፕሬስድ ነው። እና ያም እንደሚከፈት ቃል ገብተውልኝ ነበር። እዛም ይያሉ ተናግረው ነበር፣ ከህዝቡ ጋር ተነጋግረው ነበር። እና እግዚአብሔርንም በጣም አመሰግናለሁ፣ እነሱንም በጣም አመሰግናለሁ። እንግዲህ ሄደው እንዳዩት ወለጋን ተዘዋውረው እንዳዩት ወለጋ ከእርሶ ሲሰሙት እንደነበረው ውጭ ላይ ሆነው ወይም ልክኛም እንሰማ እንደነበረው እንደሰሙ እርግጠኛ ነኝ። እና ወደ መሬት ወርደው ደግሞ ሲያዩ ምን አይነት ነገር ነው የተመለከቱት? ወለጋ ይሄ የሚገባው ህዝብ አይደለም፣ የታገለ ህዝብ ነው። ለነጻነት ብርቅዬ ልጆቹን የሰዋ ህዝብ ነው።